የደስታ ጊዜ እኛ ልጆች በደስታ ጊዜ ልንማማር፣ ልንዝናና፣ ልንጫወት ያለን ተሰጣችን እናዳብር ነው። አዎ፣ ዋልታ ለእኛ ለልጆች አዝናኝ፣ አስተማሪና አሳታፊ የሆኑ ዝግጅቶችን በደስታ ጊዜ ይዞልን መጥቷል። የደስታ ጊዜ የሰው ሀገር ሰንደቅ፣ የሰው ሀገር ጉዳይ፣ ሀገር ፍቅር መንደር። ሀገር ማለት ኢትዮጵያ ናት። ጨረቃ ድንቡል ቦቃ፣ አጼ ቤት ገባች አውቃ። አጼ ቤት ያሉ ልጆች ፈተጓት ፈታተጓት። ድንቡል ሸቀላ በደስታ ጊዜ ላይ መሳተፍ የምትፈልጉ ልጆች በዚህ ስልክ ቁጥር መደወል ትችላላችሁ። ዋልታ ቤታችሁ በደስታ ይቀበላችኋል። ዋልታ ሁሌም ቤታችሁ ነው። የደስታ ጊዜም እናንተን ይጠብቃል። ሁላችሁ ወደ ደስታ ጊዜ እንድትመጡ ተጋብዛችኋል። የደስታ ጊዜ